እናንተውስ ክርስቶስ አለ አሜን። ኃጢያቶቻችን ሙሉ በሙሉ ያስወግድላችሁ ኢየሱስ በእናንተ ውስጥ አለ። መንፈስ ቅዱስ በእናንተ ውስጥ አለ። አንዳንድ በበሽታ የታመመ አለ አስተውስ ደዌሽን ሁሉ የሚፈውስ አሜን። መከራ አለባችሁ ምናል ክፋት አለባችሁ ክህዮትሽን ከጥፋት የሚያድናት ምኞት አላችሁ ተስፋ አላችሁ እናንተ እንድትፈጽሙ አትሞክሩ። ምኞትሽን ከበረከቱ የሚያጠግባት ጉልማስነትሽን እንደ ንስር ያድሳል። እኛ አይደለንም ኃጢአቶቻችን ለዘላለም ያነጻልን የቀደሰልን ኢየሱስ ክርስቶስ መንፈስ ቅዱስ ይፈጽምልናል ማለት ነው።